ሰላም የBelayTech የዩቱዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ነገሮችን እናወራለን። በዛሬው ቪዲዮዬ እንዴት አድርገን ለዩቱዩብ በጣም ወሳኝ የሆነውን ተምኔል በስልካችን በቀላሉ እንዴት መስራት እንደምንችል አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። በየጊዜው መለቃቸው ቪዲዮዎች ቶሎ ይደርሷችኋል። እሺ ወደ ዛሬ ጉዳያችን እንግባ። በዛሬው ቪዲዮአችን እንዴት በስልካችን በቀላሉ የዩቱዩብ ተምኔል መስራት እንደምንችል አሳያችኋለሁ። ለዛሬ ፕሮግራማችን አንድ አፕሊኬሽን ያስፈልገናል። መጀመሪያ እሱን አፕሊኬሽን ስልካችን ላይ እናወርዳለን። ፕሌይ ስቶር ላይ እንገባለን። በፕሌይ ስቶር ላይ የምናገኘው አፕ ነው። ፕሌይ ስቶር ላይ ገብተን ሰርች ማድረጊያው ቦታ ላይ ደን pixellab ብለን ሰርች እናደርጋለን። ይሄው መጀመሪያ ላይ የሚመጣልን ይሄን አፕሊኬሽን ኢንስቶል እናደርገዋለን ማለት ነው። እኔ ኦሬዲ ስለጫንኩት እዚህ ጋር ኦፕን ነው የሚለኝ። እናንተ ግን ኢንስቶል አድርጋችሁ ተከፍቱታላችሁ ማለት ነው። በቅድሚያ ስንከፍተው እንደዚህ ነው የሚመጣልን። ስቶሬጅ አክሰስ አለው እንድናረግ ይጠይቀናል። አለው እንለዋለን ማለት ነው። ከዛ እንደፈቀድንለት እንደዚህ ሆኖ ነው ይመጣልን። የመጀመሪያ ይሄኛውን ቴክስትኛ ስለማንፈልገው እናጠፋዋለን ማለት ነው። እዚች ጋር ያው ዲሌት የምትል ምልክት አለች። እሷን በመንካት አጠፋዋለሁ። ዲሌት ሲለኝ ኦኬ ብዬ አጠፋዋለሁ ማለት ነው። በቅድሚያ እንደምናረገው እዚህ ጋር 3 ነጥብ አለች። እሷን ነካለን። እሱን ከነካን በኋላ ኢሜጅ ሳይዝ ሚለውን እንመርጣለን። እዚህ ጋር ኢሜጅ ሳይዝ ከመረጥን በኋላ እዚህ ጋር ከስተም የምትለውን ቦታ ትንሽ ጊዜ ጫን አረጋታለሁ። ጫን ሳረጋት እንደዚህ ብዙ አማራጮች ያመጣልኛል። ዩቱዩብ ተምኔል ሚል አማራጭ አለ። እሱን አማራጭ መርጣለሁኝ ማለት ነው። እሱን ከመረጣችሁ በኋላ እንደምታረጉት ኦኬ ትሉታላችሁ ማለት ነው። ወደታች ወረድ ብላችሁ እዚህ ጋር ኦኬ የምትል አማራጭ አለች። ስንመርጥ እንደዚህ ነው የሚመጣልን መጀመሪያ ላይ። አሁን እንደምናረጋው እንደዚህ መጀመሪያ ላይ የራሱን ከለር አምጥቶልናል። እኛ የምንፈልገውን ከለር እናስገባለታለን ማለት ነው። እናንተ ከቪዲዮአቸው ጋር ወይንም ደግሞ ከቻናላችሁ ጋር ማች የሚያረግ ከለር ለባክግራውንድ ትመርጡለታላችሁ። እሱን ባክግራውንድ ለመምረጥ ምንድነው የምናረጋው? እኛ ላይ ያለውን የአራት ማዕዘኑን ነካዋለኝ። እሱን ከነካው በኋላ እዚህ ጋር የመጀመሪያው አማራጭ ላይ ከለር የምትል አማራጭ አለች። እሷን ነካታለኝ። እሷን ከነካው በኋላ እዚህ ጋር ሁለት አማራጮች ያመጣልኛል። ከለር እና ግሬዲየንት የሚል ከለር የሚለውን ነካዋለኝ ማለት ነው። እሱን ከነካችሁ በኋላ እዚህ ጋር ብዙ የከለር አማራጮችን ያመጣላችኋል። ለባክግራውንዳችሁ የምትፈልጉትን ከለር እንደዚህ መምረጥ ትችላላችሁ ማለት ነው። እዚህ ጋር የምትፈልጉት ከለር ከሌለ የመደመር ምልክቱን ትነኩትና እዚህ ጋር የመደመር ምልክቱን ትነኩትና ብዙ የከለር አማራጮች አሉ። እዚህ ጋር ከሚመጡላችሁ አማራጮች ውስጥ የምትፈልጉትን ከለር ትመርጣላችሁ ማለት ነው። እዛ ጋር ካልተደረደረው እዚህ ጋር ቀይ ከፈለኩኝ ወደዚህ እመጣለሁ። ሌላም ከለር የምትፈልጉ ከሆነ እንደዚህ ያደርጋችሁ መምረጥ ትችላላችሁ ማለት ነው። እኔ አሁን ለምሳሌ ቀይ ልምረጥና ከዛም በኋላ ኦኬ ልበለው ማለት ነው። ኦኬ ስትሉት አያችሁ እዚህ ጋር የባክግራውንድ ከለሩ ሙሉ ለሙሉ ይቀየራል ማለት ነው። እናንተ የምትፈልጉትን የባክግራውንድ ከለር እዚህ ጋር ማድረግ ትችላላችሁ። ከዛ እዚህ ጋር የራስ ምልክቱን ትነኩታላችሁ ማለት ነው። አሁን ከለር ባክግራውንድ መርጠን ጨረስን። አሁን የቀረ ምንድነው ቴክስት ማስገባት ነው ማለት ነው። የምንጽፋቸውን ቴክስቶች እዚህ ጋር ማስገባት እንችላለን። እሱን ለማድረግ ምንድነው የምናደርገው? እዚህ ጋር የመደመር ምልክቱን አንዴ ጫን እንለዋለን። ከዛም በኋላ ቴክስት የሚለውን አማራጭ እንመርጣለን ማለት ነው። ይሄው እንደምታዩት ቴክስት የሚለውን አማራጭ ስትመርጡ እዚህ ጋር ቴክስት ያመጣል ማለት ነው። ይሄው ቴክስቱን ከፈለግ እንደዚህ ጎትተን ወደዚህ ማምጣት እንችላለን። ማሳደግ ከፈለግን ደግሞ እቺኛዋን ነገር ይዘን እንደዚህ ስንጎትተው ያድጋል ማለት ነው። ቴክስቱ ተለቅ ማድረግ ትችላላችሁ ማለት ነው። ይሄን ቴክስት አሁን እኛ የምንፈልገው ቴክስት አይደለም። እንዴት ነው ኤዲት የምናደርገው? እዚህ ጋር የእርሳስ ምልክት አለች። እሷን አንዴ ጫን እናደርጋታለሁ። ከዛ አሁንም የእርሳስ ምልክት ሲመጣልኝ እሱን ነካረጋለሁ። እዚህ ጋር ቴክስቱን ኤዲት እንዳደርግ ቦታ ያመጣልኛል ማለት ነው። ይሄን ቴክስት አጠፋና ራሴ የምፈልገውን ቴክስት እዚህ ጋር ጽፋለሁ ማለት ነው። ለምሳሌ እኔ BelayTech ብዬ ልጻፍ። እንደምታዩት BelayTech ብዬ ከጻፍኩ በኋላ የምትፈልጉትን ቴክስት ከጻፋችሁ በኋላ እዚህ ጋር ኦኬ ትሉታላችሁ ማለት ነው። ይሄው እንደምታዩት ኦኬ ስትሉት ቴክስቱ እዚህ ጋር መጣ ማለት ነው። ቴክስቱን ዙም ማድረግ ትችላላችሁ። ቅድም እንደነገርኳችሁ ሳይዙን መጨመር ትችላላችሁ። እዚህ ጋር ሳይዙን መጨመር ካልተመቻችሁ ምን ታረጋላችሁ? ኤ የሚለውን ምልክት ትመርጡና እዚህ ጋር ከዛም በኋላ ወደዚህ ዝቅ ትሉና ሳይዝ የምትል አማራጭ አለች። ከዛ በዚህ ቴክስቱን ማሳደግ ማሳነስ ትችላላችሁ ማለት ነው። ከዛም በኋላ እንደዚህ ያሳድጋችሁ ወይንም ደግሞ ፖዚሽኑን ደግሞ የፈለጋችሁት ቦታ ማረክ ከፈለጋችሁ ለምሳሌ እኔ ቴክስቱን መሃል ላይ እንዲሆንልኝ ከፈለኩ እዚህ ጋር ሪሌቲቭ ፖዚሽን የሚል አለ። እሱን ከነካሁት በኋላ ይሄው ይሄንን መምረጥ እችላለሁ። መሃል ላይ ይሆንልኛል ማለት ነው። ወይንም ደግሞ እዚህ ጋር ሪሌቲቭ ፖዚሽን የሚለውን ከመረጣችሁ በኋላ ወደ ዳር ማውጣት ወደ ፊት ለፊት እንደዚህ ማስኬድ ትችላላችሁ። መሃል እንዲሆንላችሁ ከፈለጋችሁ ደግሞ ይሄን ተነካላችሁ ማለት ነው። እንደዚህ ያደርጋችሁ መሃል ማድረግ ትችላላችሁ። ቴክስታችንን ኤዲት አድርገን ጨረስን። ደግሞ ኢፌክቶችን መጨመር ከፈለግን ምንድነው የምናደርገው? ቴክስቱ ላይ አንዳንድ ኢፌክቶች መጨመር ከፈለግን ለምሳሌ ቴክስቱን ከለር ካልወደድኩት እዚህ ጋር መጣና ከለር የሚል አማራጭ አለ። መጀመሪያ ግን ኤ የሚለው ይሄ መመረጡን እርግጠኛ መሆን አለባችሁ። ኤ የምትለዋ
እቺ መመረጧን እርግጠኛ ከሆናችሁ በኋላ እዚህ ጋር ከለር የሚለውን አማራጭ ትነካላችሁ። እንደቀድሞ እዚህ ጋር ከለርና ግሬዲየንት የሚል አማራጭ አለ። ከለር የሚለውን ከነካው በኋላ የምፈልገውን ከለር እዚህ ጋር ነካለው ማለት ነው። አሁን ቴክስቱ ይቀየራል። ጥቁሩን ስነካ ሌላም ከለር ከፈለግን እንደዚሁ መምረጥ እንችላለን ማለት ነው። ለቴክስት የሚሆነውን ከለር ያው እንደዚህ ያረኩኝ መቀየር ይችላል የቴክስቱን ከለር። ይሄን ከለር ካልወደዳችሁ ደግሞ እዚህ ጋር ፕላስ የሚለውን ነክታችሁ ሌላ ከለር ማምጣት ትችላላችሁ ማለት ነው። ከዛ ኦኬ ስትሉት የቴክስቱ ከለር እንደዚህ ይቀየራል ማለት። ከዛ ራይት ምልክቱን ነክታችሁ ከዚህ ትወጣላችሁ። ሌሎች የቴክስት ኢፌክቶችን መጨመር ከፈለግን ለምሳሌ ቴክስቱ ላይ ፎንቱን መቀየር ከፈለጋችሁ የጽሁፉን የተጻፈበትን ፎንት የሚል አማራጭ አለ። እሱን ተነኩታላችሁ። ከዛም በኋላ ወርታች ዝቅ ብላችሁ ብዙ ፎንቶች ከአፕሊኬሽኑ ጋር የሚመጡ ፎንቶች አሉ። አዲስ ተጨማሪ ፎንት ደግሞ ዳውንሎድ ማድረግ ከፈለጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እኔ ግን እዚህ ጋር ከአፕሊኬሽኑ ጋር የሚመጡ ፎንቶች ውስጥ አንዱን ፎንት መርጣለሁ ማለት ነው። ያው የነካካችሁ የማራጣችሁ የቀያየራችሁ ማየት ትችላላችሁ ምን አይነት ለውጥ እንደሚያመጡ ቴክስቱ ላይ ማለት ነው። ቦልድ ማድረግ ከፈለጋችሁ ቦልድ ማድረግ ትችላላችሁ። እንደዚህ ኢታሊክ ማድረግ ትችላላችሁ። የቀያየራችሁ ብቻ እናንተ ማየት ትችላላችሁ። ብዙ ኢፌክቶች ነው ያሉት። ከርቭ ማድረግ ከፈለጋችሁ ጽሁፉን ያው እዚህ ጋር ከርቭ ማድረግ ትችላላችሁ። እንደዚህ አድርጋችሁ በጣም ብዙ ኢፌክቶች አሉት አፕሊኬሽኑ። እናንተ እዚህ ጋር የቀያየራችሁ ማየት ትችላላችሁ ማለት ነው። ለምሳሌ ስትሮክ መጨመር ከፈለኩኝ ቴክስቱ ላይ ስትሮክ የሚለውን ነካና ከዛችኛዋን ኢኔብልድ የምትለዋን አባራታለሁ። እቺን ካበራው በኋላ የስትሮኩን ከለር መርጣለሁ እዚህ ጋር ጥቁር ባረጋው። ከዛም በኋላ ወርታች ዝቅ ትሉና ስትሮክ ዊድዝ የምትላለች ያው እንደምታዩት እዚህ ጋር ይሄን ሰበብ ነካው ሰዓት ቴክስቱ ላይ ስትሮክ ይጨምራል ማለት በጥቁር ስትሮክ ይጨምርበታል። የስትሮኩን ከለር መቀየር ትችላላችሁ እንደተመቻችሁ ማለት ነው። ያው ከዛም በኋላ ስትጨርሱ ኤዲት አድርጋችሁ እንደጨረሳችሁ የራይት ምልክቱን ትነካላችሁ። ሌሎችም ብዙ ኢፌክቶች አሉ የነካካችሁ ማየት ትችላላችሁ ማለት ነው። አሁን ቴክስቴን ጨምሬ ጨርሻለሁ። ከዚህ በኋላ ደግሞ የተለያዩ ኢሜጆችን ተምኔል ላይ ማስገባት ከፈለኩኝ ለምሳሌ የተወሰኑ የአርቲስቶች የሞዴሎችን ተምኔሎች ተምኔል ሲሰሩ ኢሜጃቸውን ማስገባት የምትፈልጉ ከሆነ እንዴት እንደምታስገቡ አሁን አሳያችኋለሁ ማለት ነው። እዚህ ጋር የፕላስ ምልክቷን ከነካም በኋላ ፍሮም ጋለሪ የምትል አማራጭ አለች። እሷን ነካታለሁ። ከዛ እሷን ከነካው በኋላ ኢሜጁን ያስቀመጥኩበትን ቦታ ሄጄ እመርጣለሁ ከጋለሪ ላይ ማለት ነው። ለምሳሌ እኔ ይሄንን ፎቶ ልምረጥ። ከዛ ከመረጥኩኝ በኋላ ትራንስፓረንት ባክግራውንድ ሊኖረው ይገባል ኢሜጁ። ከዛም በኋላ ራይት ምልክቷን እዚህ ጋር ነካለሁ። ያው እንደምታዩት በመነካ ሰዓት እዚህ ጋር ይመጣል ማለት ነው ኢሜጁ። ሌላም ኢሜጅ መጨመር ከፈለጋችሁ አሁንም ፕላስ ምልክቱን አድርጋችሁ ያውንም ፕሮሰስ መድገም ነው ማለት ነው። ሌሎች ኢሜጆችን እዚህ ተምኔል ላይ ለመጨመር ማለት ነው። እዚህ ኢሜጅ ላይ ደግሞ ኢፌክቶችን መጨመር ከፈለጋችሁ እንደምታደርጉት እዚህ ጋር ትመጡና የማሉን ከነካችሁ በኋላ ለምሳሌ ስትሮክ መጨመር ከፈለኩኝ እዚህ ኢሜጅ ላይ ስትሮክ ሚለውን ነካለኝ። እሱን ከነካው በኋላ እንደቀድሞ ይሄንን ኢኔብል ሚለውን አባራዋለሁ ማለት ነው። ከዛ ስትሮክ እንዲሆንልኝ የፈለኩትን ከለር እዚህ ጋር መርጥና ወርታች ዝቅ ትሉና የስትሮኩን ዊድዝ እዚህ ጋር ትመርጣላችሁ። አሁን ያው ስትሮክ ዊድዙን በመጨመር ሰዓት ያው ኢሜጁ ላይ እንደምታዩት ከኋላው ነጭ ባክግራውንድ ይጨምርለታል ማለት ነው። እንደዚህ አድርጋችሁ ኢሜጃችሁ ላይ የተለያዩ ኢፌክቶችን ኢሜጁ ላይ መጨመር ትችላላችሁ ልክ እንደ ቴክስቱ ማለት ነው። ከዛ ከወደዳችሁት ኤዲት አድርጋችሁ ሲጨርሱ ራይት ምልክቱን ትነካላችሁ። ከዛም በኋላ ያው እንደዚህ ይሆናል ማለት ነው። በጣም የሚያምር ማድረግ ትችላላችሁ የእናንተን ፈጠራ ላይ በመጨመር ማለት ነው። ሌሎች ኢሞጂዎችን ደግሞ ወይንም ደግሞ ስቲከሮችን ደግሞ ተምኔላችሁ ላይ መጨመር ከፈለጋችሁ ራይት ምልክቱን እዚህ ጋር ፕላስ ምልክቱን ከነካችሁ በኋላ ሼፕ ከፈለጋችሁ ሼፖችን መጨመር ትችላላችሁ። አሁን እዚህ ጋር የተለያዩ ሼፖች አሉ። ቀስት እንደዚህ ማድረግ ከፈለጋችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። እንደዚህ አድርጋችሁ ሼፖቹን መጨማመር ትችላላችሁ። በጣም ብዙ አማራጮች ነው ያሉት አፕሊኬሽኑ። ተጠቀሙበት እናንተ የነካካችሁ። ለምሳሌ ፕላስ ምልክቱን ከነካው በኋላ እዚህ ጋር ስቲከሮች ሚሉ አለ። ስቲከር ሚል አማራጭ አለ። እሱን ነካዋለሁ። ኢሞጂ የምትፈልጉ ከሆነ እዚህ ጋር ኢሞጂስ የምትል አማራጭ አለች። ያው የተለያዩ ኢሞጂዎች አሉ ማለት ነው። እዚህ ጋር ያው ለምሳሌ እነዚህን ኢሞጂዎች መጨመር ትችላላችሁ። በጣም ብዙ አማራጮች አሉ ማለት ነው። ያው ኢሞጂዎች እዚህ ጋር መጨመር ትችላላችሁ ማለት ነው። በጣም የተለያዩ ኢሞጂዎችን ከጨመራችሁ በኋላ ስትወዱት ራይት ምልክቱን ትነካላችሁ ማለት ነው። እዚህ ጋር ካልተመቻችሁ ደግሞ ማጥፋት ከፈለጋችሁ እዚህ ጋር መጣችሁ ዲሊት ማድረግ ትችላላችሁ ማለት ነው። አሁን ይሄን ቀስት ማጥፋት ከፈለኩ መጀመሪያ ቀስቱን ከመረጥኩት በኋላ ዲሊት እለዋለሁ። ከዛ ኦኬ ስለው ይጠፋል ማለት ነው። ያው እንደምታዩት ይጠፋል ማለት ነው። እንደዚህ አድርጋችሁ ቴክስቱንም ኢሜጁንም ማጥፋት ትችላላችሁ ማለት ነው። ሙሉን ኤዲት አድርጋችሁ ከጨረሳችሁ በኋላ እንዴት ኤክስፖርት እንደምታደርጉ ደግሞ አሁን አሳያችኋለሁ ማለት ነው። እዚህ ጋር የሴቭ ምልክት አለች። አንዴና ካረጋታለሁ። ከዛም በኋላ ሴቭ አስ ኢሜጅ ምትላለች። ሴቭ አስ ኢሜጅ ምትለዋን ነካታለሁ። ከዛም በኋላ እንደዚህ ሴቲንጉን ያመጣልኛል። ከዛም በኋላ ሴቭ ቱ ጋለሪ የሚለውን መርጣለሁ። ኦሬዲ ሴቭ አድርጎታል ማለት ነው። ጋለሪ ላይ እጄ አገኘዋለሁ። ይሄንን
መልሼ ዩቲዩብ ላይ አፕሎድ ሳደርግ ቪዲዮዬን ተምኔልን አፕሎድ ማድረግ ነው ማለት ነው። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ አድርጉ፣ ለሌሎችም ጀማሪ ዩቲዩበሮች እንዲደርስ ሼር አድርጉ። በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።